ሰላም ጤና ይስጥልኝ ውድ የአማካሪ ተከታታዮች እንደምን ቆያችሁ? ዶክተር ዳንኤል ነኝ። በዛሬው ዕለት ልናነሳ የወደድነው ርዕስ ስለ ማንኮራፋት ይሆናል። ተከታተሉ። የማንኮራፋት ችግር አንድ ሰው በሚተኛበት ወቅትና የአየር መተላለፊያ ቧንቧ በተለያዩ መንስኤዎች በከፊል ሲዘጋ በሚከሰት የአየር ግፊት መጨመር ምክንያት የሚኖር የጎረነነ ወይም ደግሞ የማይመች ድምፅ ነው። የማንኮራፋት ችግር በተጠቂው ላይ ማህበራዊ ተጽዕኖ ከመፍጠሩ ባለፈ በጤና ላይ የሚያስከትለው መዘዝም እንዲሁ የጎላ ነው። በዓለማችን ላይ በአጠቃላይ ሲታይ 45% የሚጠጋው ህዝብ በጊዜያዊነት በሚከሰት ህመም ወይም ደግሞ ለተከታታይ ቀናት እንቅልፍ በማጣት ምክንያት ይህ ችግር ሲያጋጥማቸው 25% የሚሆኑት ህዝብ ላይ ግን በቋሚነት የዚህ ችግር ተጠቂዎች ናቸው። በተለይም ደግሞ ባደጉት ሀገራት ይህ ችግር ተባብሶ ለብዙ ትዳሮች መፍረስ ምክንያት ከመሆን ባለፈ ቀላል የማይባል ማህበራዊ ቀውስን እያስከተለ ነው። ወደ ሀገራችን ስንመጣ አንዳንድ ሰዎች ማንኮራፋትን የጤናማና ሰላማዊ እንቅልፍ ምልክት እንደሆነ ያስባሉ። ነገር ግን ማንኮራፋት የጤና እክል ከመሆኑን ባለፈ አንዳንድ ጊዜ እንደ ኦብስትራክቲቭ ስሊፕ አፕኒያ አይነት ያለው አሳሳቢ የሆኑ የውስጥ ደዌ ችግር ምልክት ሊሆን ይችላል። ከዚህ በመቀጠል እስኪ ስለ አጋላጭ ሁኔታዎችን እንመልከት። አንደኛውና ዋነኛው ለዚህ ችግር አጋላጭ የሆነው መንስኤ ከመጠን ያለፈ ውፍረት ሲሆን ከመጠን ያለፈ ውፍረት ያለባቸው ሰዎች ላይ አንድም የአየር መተላለፊያው ከመደበኛው ሰው ያነሰ ስለሆነ፣ ሌላው ደግሞ በእንቅልፍ ወቅት የነርቭ መነቃቃት ስለሚቀንስ እና ጡንቻዎች ስለሚፍታቱ የመተንፈሻ ቱቦ መጥበብን ይህን ተከትሎም ደግሞ የማንኮራፋት ድምፅን ያስከትላል። ሌላኛው አጋላጭ ሁኔታ ደግሞ በአፍንጫና በጉሮሮ ላይ የሚከሰቱ ችግሮች ናቸው። ይህም በአፍንጫ ላይ የሚኖሩ ውስጣዊ አቀማመጥ ችግሮች የማንኮራፋት እድልን በከፍተኛ ሁኔታ ይጨምራሉ። ሌላው ደግሞ በጉሮሮችን ላይ የአዲኖይድ እና የቶንሲል መጠን መጨመር ወይም ማበጥ በዚህ ሁኔታ ያጋልጣሉ ማለት ነው። ሌላው ለማንኮራፋት አጋላጭ የሆነው መንስኤ ከመጠን ያለፈ የአልኮል መጠጥ ሲሆን በተለይም ደግሞ የጉሮሮ ጡንቻዎችን በማፍታታት አየር በሚገባበት እና በሚወጣበት ወቅት እርግብግቢትን በመፍጠር ድምፅ እንዲጨምር ያደርጋል። ሌላው አጋላጭ ሁኔታ ደግሞ በዘር ውርስ ወይም ደግሞ ጄኔቲክስ፣ በተለይም ደግሞ የማንኮራፋት ችግር በቅርብ ቤተሰብ ላይ ካለ መጠነኛ የሆነ በዘር የመተላለፍ እድል ይኖረዋል። ከዚህ ባለፈ ብዙ የተለመደ ባይሆንም አንዳንድ የሆርሞን ስርዓት መዛባቶች ለምሳሌ እንደ ታይሮይድ ሆርሞን መቀነስ፣ ሌላው ደግሞ ከልክ ያለፈ ውፍረትና የእድገት ሆርሞን መብዛት የሚያመጣው አክሮሚጋል የተባለ ችግር ለዚህ በሽታ አጋላጭ ሊሆኑ ይችላሉ ማለት ነው። ሌላው ደግሞ ይህ ችግር ከሴቶች ይልቅ በወንዶች ላይ በይበልጥ ይከሰታል። ከዚህ በመቀጠል ደግሞ እስቲ ለዚህ ችግር ተጠቂ የሆኑ ሰዎች የሚያሳዩቸው ዋና ዋና የሆኑ ምልክቶችን እንመልከት። አንደኛ በእንቅልፍ ጊዜ የሚረብሽ ድምፅ ያሰማሉ። ከዛ ባለፈ ግን ቀን ቀን ለመተኛት መቸገር፣ የጉሮሮ መከርከር እና ህመም፣ በሚነሱበት ጊዜ በቂ እንቅልፍ ያለማግኘት ስሜት፣ በእንቅልፍ ጊዜ ትንታና ትንፋሽ ማጠር በተደጋጋሚ ያጠቃቸዋል። ከዚህም ባለፈ የደም ግፊት መጨመር እና በተለይም ደግሞ ሌሊት የደረት መጨምደድ ህመም ይኖራቸዋል። በመቀጠል ደግሞ የማንኮራፋት ችግር ያለባቸው ሰዎች ሊከሰትባቸው የሚችሉትን መዘዞች ወይም ኮምፕሊኬሽንስ እንመልከት። አንደኛው ያው ሌሊት በቂ እንቅልፍ ስለማያገኙ ቀን ቀን ላይ የእንቅልፍ ስሜት መሰማት፣ ከዚህም ባለፈ ደግሞ ምክንያታዊ ያልሆነ ብስጭትና ንዴት፣ ለነገሮችና ለስራ ትኩረትን ማጣት፣ ለደም ግፊትና ልብ ህመም በቀላሉ መጋለጥ፣ ከዚህም በተጨማሪ በእንቅልፍ እጦት ምክንያት ለሰው ሰራሽ አደጋዎች መጋለጥ ናቸው። በተለይም ደግሞ መኪና አሽከርካሪ እና ማሽነሪ አካባቢ የሚሰሩ ሰዎች ለዚህ ችግር በይበልጥ ይጋለጣሉ። ሌላው ደግሞ የትዳር አጋርን እንቅልፍ ማሳጣት፣ ባሱ ሲልም ደግሞ አንዳንድ ጊዜ ትዳርን በመበጥበጥ እስከ መፋታት ደረጃ ሊያደርስ ይችላል ማለት ነው። ከዚህ በመቀጠል እስቲ የማንኮራፋት ችግር የምንከላከልባቸውን መንገዶች እንመልከት።
አንደኛ አስተኛኘቱን ያስተካክሉ። በተለይም ደግሞ በጀርባው መተኛት ለስላሳ ላንቃውን ወደ ጉሮሮ እንዲወርድ ስለሚያደርግና በእንቅልፍ ጊዜ ማንኮራፋት ድምፅን እናሰማ ስለሚያደርግ በዚህ ምክንያት በጎን መተኛት አንደኛው መፍትሄ ሊሆን ይችላል። ሌላው የሰውነት ክብደትን መቀነስ ነው። ምንም እንኳ ይህ ችግር በጤናማ የሰውነት ክብደት ባላቸው ሰዎች ላይ ሊከሰት ቢችልም ማንኮራፋቱ የመጣው የሰውነት ክብደት ከጨመረ በኋላ ከሆነ መንስኤው ሊሆን ስለሚችል ክብደቱን ይቀንሱ። ከዚህም ባለፈ የአልኮል መጠጥን መቀነስ ያስፈልጋል። በተለይም ደግሞ ከመተኛታችን በፊት ባለው ከ4 እስከ 5 ሰዓት ጊዜ ውስጥ አልኮል መጠጥ መውሰድ ማንኮራፋቱን ያባብሳል። ሌላው የእንቅልፍ ሰዓቱን ማስተካከል ያስፈልጋል። በተቻለ መጠን በተመሳሳይ ሰዓት ወደ አልጋ መሄድ እንዲሁም ደግሞ የምንተኛበትን ሰዓት ማመጣጠን ያስፈልጋል። ከዚህ በተጨማሪ ግን ትራሱ የሚጠቀሙት ትራስ ምቾት ካልሰጡት ወይም ደግሞ ከቆሸሸ መቀየር ሊያስፈልግ ይችላል። ከዚህ በተጨማሪ ፈሳሽን በብዛት መውሰድ ያስፈልጋል። በተለይም ደግሞ በአፍንጫ ውስጥ የሚኖረው ፈሳሽ በማቅጠን ይህ ችግር እንዳይከሰት ይረዳል ማለት ነው። ስለዚህ የሕክምና ባለሙያ ማማከር የሚገባን መቼ ነው ካለን ደግሞ አንደኛ የማንኮራፋት ድምፅ ከፍተኛ ከመሆኑ የተነሳ የትዳር አጋርን ወይም ደግሞ የፍቅር አጋሩን የሚረብሽ ከሆነ፣ ሌላው ትንፋሽ የሚያጥረው አሊያም ደግሞ በትንታ ምክንያት ከእንቅልፎ የሚነቁ ከሆነ፣ ህፃናት ማንኮራፋት ችግር ካለባቸው እንዲሁ ለህፃናት ሕክምና ባለሙያ ማሳየት ያስፈልጋል። የእነዚህ ችግሮች መከሰት ማንኮራፋቱ እንደ ኦብስትራክቲቭ ስሊፕ አፕኒያ ባሉ አሳሳቢ የሆኑ የጤና እክሎች ምክንያት የመጣ ሊሆን ስለሚችል የባለሙያ እርዳታ ያስፈልጎታል ማለት ነው። ወደ መፍትሄው ስንመጣ ደግሞ ሕክምናው የሚወሰነው አንደኛ ማንኮራፋቱን ባመጣው መንስኤ፣ ሌላው ደግሞ በችግሩ መጠን ሲሆን ከላይ የተጠቀሱትን የኑሮ ዘይቤዎች ለውጦች ከማድረግ በተጨማሪ የአፍንጫና የሳይነስ አለርጂ ያለበት ሰው በሐኪሙ የሚታዘዝለትን የአለርጂ መድኃኒት በአግባቡ መውሰድ የአፍንጫና የመተንፈሻ ቱቦ መታፈን ሊቀንስ ይችላል። ሌላው ደግሞ የላይኛውን የመተንፈሻ አካላት በእንቅልፍ ጊዜ ክፍት ሆነው እንዲቆይ የሚረዱ በአፍንጫና በአፍ ውስጥ የሚቀመጡ መሳሪያዎች አሉ። እነሱ መሳሪያዎች ከሐኪሙ ጋር በመነጋገር መጠቀም አስፈላጊ የሚሆንበት ጊዜ አለ። ይህ ደግሞ በተለይም በእንቅልፍ ሰዓት የመተንፈሻ ቱቦ ክፍት ሆኖ እንዲቆይ ይረዳልናል ማለት ነው። ከዚህ በተጨማሪ ደግሞ በእንቅልፍ ሰዓት ወደ መተንፈሻ ቱቦዎች የሚገባውን የአየር ግፊት እንዲጨምር የሚረዱ ሲፓፕ የተሰኘ መሳሪያ ሐኪሙ ሊያዝበት ይችላል። ሌላኛው የሕክምና አማራጭ በተለይም ደግሞ የአፍንጫና የመተንፈሻ ቱቦ ውድቀት ወይም መዛነፍ እና የአፈጣጠር ችግር ካለ የተጎዳውን ክፍል ለይቶ በቀዶ ሕክምና ማስተካከል አስፈላጊ ይሆናል። ለዛሬ ያዘጋጅንላችሁ መረጃ ይመስላል። ስለተከታተላችሁ እናመሰግናለን። በሚቀጥለው ጊዜ በተለየ የጤና መረጃ እስከምንመጣ ድረስ በሰላም ቆዩ። ቻናላችንን ላይክ፣ ሰብስክራይብ እና ሼር ማድረግ አይርሱ። እናመሰግናለን።